በ10 አመት የልማት እቅድ ውስጥ መንግስት ያቀዳቸው የተለያዩ የልማት ፕሮግራሞች በተግባር ላይ መሆናቸውን የኢፌድሪ ፕላንና ልማት ሚኒስትር ፍጹም አሰፋ ተናገሩ። ሚኒስትሯ ይህን ያሉት ከልማት አጋሮች ጋር በበይነመረብ ውይይት ባካሄዱበት ወቅት ሲሆን በተግባር ላይ ባለው የ10 አመቱ የልማት እቅድ አፈጻጸም የዕቅዱ ያጭር የመካከለኛና የረጅም ጊዜ የትኩረት አቅጣጫዎች ላይ ገለጻ አድርገዋል ተብሏል። በቅዱ የመጀመሪያ አመት ትግበራ የኮቪድ-19 ወረርሽኝ የኢኮኖሚ ጫና ባለበት ሁኔታም ቢሆን የተሻለ አፈጻጸም መታየቱን በመጠቆም በወጪ ንግድ ዘርፍ በሀገር ውስጥ ገቢ አሰባሰብና በግል ዘርፍ ልማት ላይ የላቀ ውጤት ለማስመዝገብ ተችሏል ነው የተባለው። አሁን ባለው ሁኔታ መንግስት የልማት ግቦቹንና አላማውን ለማሳካት ቁርጠኛ ነው ያሉት ዶክተር ፍጹም የ10 አመት የልማት እቅዱ መንግስት እያዘጋጀ ካለው የማገገሚያና መልሶ ግንባታ እቅድ ጋር ተጣጥሞ የሚሄድበት መንገድ የሚመቻች መሆኑን ጠቁመዋል። ዘገባው የኢቲቪ ነው። በሌላ በኩል ባሳለፍነው ሳምንት ጠቅላይ ሚኒስትር አብይ አህመድ ለ1 ሚሊዮን ዲያስፖራ ኢትዮጵያውያንና የኢትዮጵያ ወዳጆች ኢትዮጵያን እንዲጎበኙ መጠየቃቸው ይታወሳል። በዚህ መሰረት ለመጪው የገና በዓል በመላው ዓለም የምትኖሩ ዲያስፖራዎች አዲስ አበባ በፍቅርና በናፍቆት ተጠብቃችኋለች ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ጥሪ አቅርበዋል። በሩቅና በቅርብ ኃይሎች የተጋረጠብንን የህልውና አደጋ በአንድነት ለመመከትና ለማሸነፍ ድምጻችሁን እያሰማችሁ ያላችሁ ኢትዮጵያውያን ዞሮ መግቢያ ከተማችሁ አዲስ አበባ እንደ ስሟ አበባ መስላ የሰላም አየር እየተነፈሰች ቅድመ ዝግጅቷን አጠናቃለች በማለት ወይዘሮ አዳነች በማህበራዊ የትስስር ገጻቸው ጥሪ አቅርበዋል። ከ4 ቢሊዮን ብር በላይ በሆነ ወጪ የተገነቡ የሚገኙ የአዲስ አበባ የመንገድ ፕሮጀክቶች በታቀደላቸው ጊዜ እንደሚጠናቀቁ ተገለጸ። ከፑሽኪን አደባባይ ጎተራ፣ ከቦሌ ሚካኤል ቡልቡላ፣ ከቦሌ አየር መንገድ ጎሮ እየተሰሩ ያሉት እነዚሁ የመንገድ ፕሮጀክቶች አፈጻጸማቸው በታለመላቸው ጊዜ መጠናቀቅ የሚችሉበት ደረጃ ላይ መሆናቸውን የገለጹት የከተማዋ ከንቲባ ወይዘሮ አዳነች አቤቤ ናቸው። የግንባታዎቹን ክንውን እንደተመለከቱ የገለጹት ከንቲባዋ በግንባታ ስራው ላይ የተሳተፉ የሚገኙ የግንባታ ሰራተኞች፣ አመራሮችና ተቋራጮች ሌትና ቀን መስራት በመቻላቸው ትልቅ ክብር ይገባቸዋል ያሉ ሲሆን በወሰን ማስከበሩ ሂደት በልማት አጋርነትና የሀገር ግንባታ ባለቤትነት የልማት ተነሺዎች ያሳዩት ትብብርም ምስጋና የሚቸረው ተግባር ነው በማለት በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል።